ምናምን ስለምልክ በሱ በዛ አጋጣሚ ነው የታወቅ ነው። ከዛ በቃ እያወራን አንድ ዓመት ከምናምን ምንም አልነበረንም ከስራ ውጭ ማለት ነው። ከዛ ዓመት ሙሉ ብራዘርሊ ሲስተርሊ ማለት ነው። ብራዘርሊ ሲስተርሊ የስ ተመልክ ሴ ኖ 97 አናይ ሺል አልፍ ፎቅ አዲ መረታ ነ 97 ይቅርታ ቡዬ። ከዛ ችግር የለውም እንዲ ስራ ላይ እንደዛ እያለን ተገናኘን። ከተገናኘን በኋላ ሂዝ ስማርት ወላሂ ታውቂያለሽ አቡ፣ የማይቆጣ ሰው በቃ ምንም ብታጠፊ ምንም የማይል ሰው ታውቂያለሽ። እኔ በቃ በትክክለኛው ሰዓት ነው ያገኘሁት ባሌን፣ በትክክለኛው ሰዓት በከፋኝ በወደኩበት ሰዓት። ኦፍኮርስ እኔ ልጅ አለኝ፣ ግን ከዚህኛው ባሌ አይደለም፣ ከሌላ ከበፊቱ ባሌ ነው። ግን ሁሉ ነገሬን አክሴፕት አድርጎ ነው የተቀበሉ። ከዛ ደግሞ ስትይ ይሄ ምን ያሳያል መሰለሽ፣ መሀል መሀል ላይ አስተያየት መስጠት ግዴታ አለብኝ። ለምን የፕሮግራሙ አዘጋጅና አቅራቢ ስለሆንኩኝ ማለት ነው። እና ይሄ ምን ያሳያል? ሴት ልጅ የመጀመሪያ ትዳሯ ባይሰምር ሁሌም ተፈላጊ መሆኗን፣ ሴት ልጅ ራሷን ከወደደች ካከበረች ሁሌም ተፈላጊ እንደሆነች ማሳያ ነው። ገባችሁ? የመጀመሪያው ትዳር አልተሳካም፣ ሁለተኛም ትዳር ይመጣል። ይሄን ወቁ። የመጀመሪያው ትዳር ላይ እየተበደላችሁ፣ ባል እየደበደባችሁ፣ እየማገጠባችሁ፣ የሆነ ነገር እያደረጋችሁ ብቻ ደስተኛ ሳትሆኑ እያለቀስኩኝ ትራሴ በእንባ እየራሰ የምኖርበት ምንም አይነት ምክንያት አይደለም። አይደለም ልጅ ልጆች ቢኖሩኝ ራሱ ህይወት ይቀጥላል። ሴት ልጅ ሁሌም ተፈላጊ ናት። ለዛ ነው ሽማግሌ ለሴት የሚላከው። እኛ ሽማግሌ አንልክም፣ ወንዶች ናቸው የሚልኩት። ለምን? ተፈላጊ ስለሆነ። ይህን ዋጋችሁን ወቁ። ተፈላጊ ለመባል ቆንጆ፣ ሀብታም፣ የተማርሽ መሆን የለብሽም። ሴት ነሽ፣ ሰው ነሽ፣ በቃ ተፈላጊ ነሽ። ይሄን ወቂ። ቴንክ ዩ። ቀጥይ። ከሱ ጋር ከሆነ በኋላ ምስ በፊት እኔ ሀቡ ስለ ብር ምንም ጣጣ የሌለኝ ሰው ነበርኩኝ። አሁንም እንደዛው ነኝ፣ ግን ምንም ጣጣ ኑሮ በቃ ምንም በቃ ያገኘሁትን ማጥፋት ነው ስራዬ፣ መዋል በቃ ማደር። ከዛ የሆነ በቃ ኑሮዬ ኑሮ አይመስልም ነበረ። ከዛ ልክ ጓደኝነት ከሱ ጓደኝነት እንደጀመርን በቃ ያስተምረኛል፣ ይህን ነገር እንደዚህ ነው እንደዚህ ነው። ከዛ ስራ ራሱ ሰርቼ ስመጣ ትርፍሽስ ገቢሽስ ለሱ ሳይሆን ወላሂ ነው ምሽኔ። ከባሌ ጋር አንድ ቀን ሆኜ አንድ ቀን የቤት ኪራይ ከፍዬ አላውቅም። የምንበላው እኔ እንደዚህ አይነት ነገር አሳስቦን አያውቅም። አብረን እያለን ግን በቃ ይቆጣኛል። ላይክ ምንድን ነው ሀሳብሽ? ምንድን ነው አላማሽ? ይሄ ቁጣ ስልሽ ይሄ እንትን የሚል ምናምን አይደለም። ከዛ እንደዛ አብረን ሆነን እያለን ከሱ ጋር ከሆንኩ በኋላ ደስታ ስላለኝ ህይወቴ ውስጥ ስለምደሰት ምናምን ስለ ስራዬ ማሰብ ጀመርኩኝ። ከዛ ከበፊቱ ባይዘዊ ስለ በፊቱ ባሌ ልንገርሽ፣ ተለያይተናል፣ ግን ስቲል ላይክ ሲስተርሊ ብራዘርሊ እንገናኛለን። ልጅ ስላለን በመሀላችን ላይ የተጣላንበትን ምክንያት እዚህ መናገር አይጠበቅብኝም። በቃ የማያስኬድ በቃ ከባድ ነገር ነው። ከባድ ነገር ከተፈጠረ በኋላ ደግሞ ሪሌሽንሽፕ የማይመለስበት ነገር ከተፈጠረ አይመለስም። በቃ የማይመለስበት ነገር ከተፈጠረ አይመለስም። ግን በቃ ለእኔ አላህ የትም እምነት መስታወት ነው ይባላል፣ ወይም የአንዴ ከተሰበረ አይገጠምም። መስታወት ተሰነጠቀ ድግጠሞ ብታይ አይገጠምም። እምነት መስታወት ነው። እና እኔ ወላሂ በቃ እኔ ባሌ ኤልያስን አሁን የምወድበት ምክንያት አሳይችሻለሁ። ፎቶን ሽማግሌ ነው ቢሉም ምንም ቢሉም ኬር የማይሰጠኝ ለምን እንደው ተቀለሽ ለእኔ በቃ እማዬ ደግሞ እንድታሳያቸው ሪ ሚሆንልሽ አውቀው ነው ሽማግሌ ነው እንትን ነው ምናምን የሚሉት አንቺ እልህ ይዞሽ ይኸው እዩልኝ ሽማግሌ አይደለም ብለሽ አዎ ተሳካል እንዲህ ታርጌታቸውን ሊመቱ ገብቶሻላ። ሽማግሌ ነው ቢሉ ምንም ቢሉ ሲገምቱ እድሜያቸውን ይጨርሱ እንጂ እንዳታሳያቸው፣ በግምት ይለቁ ታያቸው ይገምቱ ገባሻ። ሂሶ ሀንድሰን በቃ ለምን እንደ ተቄልሽ በቃ ለእኔ ወንድ ሆኖ ተገኝቷል። በከፋኝ በወደኩበት በአዘንኩበት ሰዓት እኔ ለምን በመቋሚያ ሄድም የኔ ባል እኔ ልውደደው እኔ ልመቸኝ የኔ ህይወት ይጣፍጥ እንጂ ማንም ምንም አያገባውም። ገባሽ እኔ አለኝ ብሎ ስላልቀረ ማለት በሌለኝ ሰዓት በወደኩበት ሰዓት ስለሆነ መቼም በሆነውን እኔ ከሌላት ጋር መለያየ አይመስለኝም። በወደቅሽበት ሰዓት ለብሩ ብሎ ሳይሆን እያንዳንዱን ነገር በቃ የሆነ እንዴት ልበልሽ፣ አባወራ መሆን ይችላል። በፊት ብትይኝ አሁን በፊት ልክ እኔ አሁን በፊት መልክ ምናምን ነበር የማየው።
በፊት ይሄ ቆንጆ ቢሆን እንዲህ ቢሆን እንዲህ ቢሆን ነበር። አሁን ላይ እንደዛ ማለት ከምንም ከወጣትነትም ከቁንጅናም የሚበልጠው ክብር ነው ለሰው ልጅ። የሆነ ቦታ ደግሞ ሄደሽ ስትሆኚ ባለቤቴ ስትይ የምታፍሪበት ሰው መሆን የለበትም። እኔ ባሌን የትም ቦታ ሄጄ ባለቤቴ ስል አላፍርበትም። በቃ በትክክለኛው በምፈልግበት ሰዓት የሆነ ቦታ የሆነ ችግር ይፈጠርብኝ ባለቤቴ ስትይ የማታፍሪበት ቆንጆ ስለሆነ ነው? ኖ ምን ስለሆነ ነው? ድንገርሽ ፕሮቴክት ያደርገኛል። የትም ቦታ ስ ጀንትልማን ስለሆነ ነው። ምንም አይነት ነገር ይፈጠርብኝ ከተሳሳት የትም ቦታ ልሁን፣ ምንም ላጥፋ፣ ጥፋቴ ቢሆን ራሱ ይቅርታ ተጠቃች ፕሮቴክት ያደርገኛል። በቃ ለሱ ነው እኔ ባሌን በጣም የምወደው። የሆነ ነገር ይፈጠርብኝ፣ አዎ ሚስቴ ጥፋተኛ ናት። እንደዚህ አይነት ባል ሪምዬ የብረት መዝጊያ ይባላል። የብረት መዝጊያ ባል ይባላል። እንደዚህ አይነት ባል አባወራ የትም ቦታ ሲሄድ ከሚስቱ ፊት የሚቆም ገባሻ፣ የሚመጣውን ነገር ሁሉ ለሚስቱ የሚከላከል ጀግና ባል፣ ስነ ስርዓት ያለው ሰው አክባሪ፣ ከአፉ መጥፎ ቃል የማይወጣ ከአፉ አንቺን የሚያስደነግጥ አንቺን የሚያሳፍር የሆነ ቦታ ይዘሽ ሄደሽ የሆነ የሚያስጠላ ነገር ተናግሮ አንቺን የማያሸማቅቅ ኩል ክላሲ የሆነ የምትኮሪበት እንደዚህ አይነት ባል ብረት መዝጊያ ይባላል። አረን ጋይስ የብረት መዝጊያ እውነት በቃ በነገሮች ደግሞ እንትን ነው እንድታረጊው መንገዱን ያሳይሻል እንጂ አይጫንሽም። ሞድለት ባህሉ ይሄ ለምን እንዲሆነ አይልም። በቃ እኔ ወላሂ ሞድበት ዋናና ምክንያት ሰዎች ጋር በቃ ማንም ደግሞ እሱ ዙሪያ ያለው ሰው ሁሉ እንዲህ ነው የሚለው። ማለት ጥሩ ሰው ነው። ስለዚህ እኔ ለዛ ነው የምወደው። ማለት ብዙ የተባረኩም ትዳሮች አሉ። ማለት ያዘንበትም ህይወት እንዳለ የተባረከም ህይወት ደግሞ ያላቸው ሰዎች አሉ። እነሱ ይግቡ ያልኩሽ ልክ እኔ ዛሬ እኔ ለባሌ እንዳወራሁት እንዲያወሩ ነው። ስለዚህ አርባር ብናርገው ማለት ነው። ባሎቻችሁን ማድነቅ የምትፈልጉ ልክ እንደ እሪም ባሎቼን ባሌን ማድነቅ እፈልጋለሁ። ባሎቼን ባሌን ባሌ መልካም ነው፣ እኔ በባሌ ደስተኛ ነኝ፣ ስለ ባሌ መመስከር እፈልጋለሁ እና ለሌሉ የኔ ባል ለሌሎች ባሎች ምሳሌ እንዲሆን እፈልጋለሁ እምትይ ሴት ካለሽ ገብታችሁ እንደዚህ እንደሪም ስለ ባላችሁ ምስክር መስጠት ትችላላችሁ። ግን የምናምናችሁ ቪዲዮ ብታበሩ ነው። ምክንያቱም ዝም ብላችሁ ፈጥራችሁ የኔ ሲንግል ሆነሽ አውቀሽ ህልምሽን ምናምን እንድትነግሪን አንፈልግም እና ማለት ነው። ላይ ሪማንድ ጥያቄ ጠይቅሽ። ትዳርን ሊያፈርስ ይችላል የምትይው ነገር ምንድን ነው? ላንቺ እኔ እንደው ልወደው ይችላለሁ። ሰማውን አርድ ሊገለበጥ ይችላል። ሰማይና መሬት ሊገለባበጥ ይችላል። አንድ ሰው ቺት ካደረገብኝ ከሌላ ሴት ጋር ታዩ ማውራቱን ካየሁት ማሰላሙ የፈለገ ለምን በጣም ሞዶ ሰው አይሆንም። ከሴት ጋር ቺቲንግ በቃ ምንም ነገር ሊመልሰው አይችልም። ትክክለኛ መልስ ነው። ግን ማለት ነው ይቅርታ የምታደርግ ሴት ምን አይነት ሴት እንደሆነች ታውቃላችሁ? ባሏ ማግጦባት እሷ ለትዳሯ ታማኝ ያልሆነች እሷ የምትማግጥ ሴት ናት። ታማኝ ሴት፣ ለትዳሯ የምትለፋ ሴት፣ ትዳሯ ከተበከለ በኋላ ከተመረዘ ትዳር ጋር ቺቲንግ ማለት የትዳር ካንሰር ነው። ካንሰር የያዘውን ትዳር ታቅፈሽ ብትኖሪ መዝምዞ ይገልሻል ራስሽን። በቃ ቆሻሻ፣ ተመረዘ ትዳርሽ ካንሰር ያዘው መወገድ ነው ያለበት። ይሄ ካንሰር ከያዘ ተቆርጦ መውጣት አለበት። ካለበለዚያ ሙሉ አካሌን ይመረዘዋል። ትላንትና የሄደበትን ምክንያት ስለማታውቂው ነገ እንደማሄድ ምንም እንትን የለሽም። ከዛ መጨረሻ ላይ ወይ በሽታ ትታቀፍ ያለሽ ወይ ደግሞ ያንቺ በቃ ህይወትሽ በጣም ነው የሚዛባው። ቀን ታመቻ ሆነ ትሰም አማራጭ ሀቡዬ አማራጭ ሳይኖርሽ ሲቀር ቺት አድርጎብሽ ራሱ ትሰሚዋለሽ እኮ እዛ ቤት መኖር ካለብሽ ምናምን ስትሮንግ ሆነሽ ትኖሪያለሽ። ግን ቀኖች የተመቻቹልሽ ቀን ማለፍ የቻልሽ ቀን ከእሱ ጋር ከሆንሽ አንቺ ውሻ ነሽ። ትክክል። እንደዚህ አይነት ሴቶች እንደውም ጀግና ናቸው። መሄጃ የሌላቸው የሆነ ነገር እስከሚያመቻቹ ዝም ብለው አድፍጠው ቁጭ ብለው መንገዳቸውን ካመቻቹ በኋላ
ቺት እያደረክ እንደሆነ ማላቅ መስሎክ ነው? ካወቅኩ ራሱ ይህን ያህል ጊዜ ሆኖኛል። ይህን ያህል ጊዜ እንዳላወቀ ሳስመስል ነበር። ለምን ህይወቴን እያመቻቸው ስለነበረ የውልቃሁ ቻው ቻው ብላ የምትሄድ ቅጥል የምታደርግ ሴት በጣም ታስደስተኛለች። እንደዚህ አይነት ሴት ጀግና ናት። ህይወቷን አመቻችላት። የሆነ ሴት ያየበት አይኑ ከዛ ሴት ጋር ይስመርለት በቃ መቶ ነው ልጆቼ። እኔ ልንገርሽ ማልወደው ነገር መቼም አይሰምርለት ነው። ይኸውልሽ ለታማኝ ቻማኝ ሚስቱ ላይ የማገጠው ወንድ መቼም እዩ። አብዛኛውን ወንዶች ትዳራቸው ላይ ማግጠው ሚስት አልቅሳ ቤቱን ጥላ የወጣችበት ትዳር የእሷ ህይወት እየሰመረ እያደገች ትሄዳለች። እሱ ከሴት ሴት ሲዘን ወይ የአልጋ ቁራኛ ሆኖ ወይ ሱሰኛ ምናምን ሆኖ ደክርቶ ነው የምታየው። ሁሌም ትዳሩ ላይ ቺት አድርጎ የሰመረለት ሰው አይተናናቅም። ሁሌም ተጸጽቶ ሚስቱን ይቅርታ አድርጊልኝ ኦሬዲ ጅብ ከሄደ ውሻ ጮኸ። እሷ ሄዳለች የለችም፣ ተለውጣለች፣ ህይወቷን ለውጣለች። እሱ ግን ይቅርታ አድርጊልኝ የሚል ነው እንዳለ የምታዩ እና መቼም ቺት አድርጎ የሰመረለት የለም። በጣም ይሄ በቃ ትዳርን አያሰምርም። በቃ መቼም በቃ ይሄ ነው የኔ። በጣም ጥሩ። ሌላ ጥያቄ። በጣም ጥሩ መልስ ነው የመለስሽው። ትዳር ላይ ይቅር ሊባል የማይችል ነገር መማገጥ ነው፣ መወስለት ነው፣ መባለግ ነው። ትዳርን ለማቆየት ይረዳል የምትያቸው ነገሮች ካሉ? ወይኔ ትዕግስት፣ እኔ ባሌ በጣም ነው የሚታገሰኝ ማሪ። እሱ በጣም ይኸውልሽ፣ እንገርሽ፣ እሱ በጣም ጽድት ያለ ሰው ነው። ወላሂ አቡ፣ እኔ ደግሞ ማለት እንደዚህ አሁን ለምሳሌ ይሄንን እዚህ ጋር አታርጊው ካለኝ አርጌው እገኛለሁ። ገባሽ? ይሄንን እንዳታስቀምጭ፣ በጣም ትዕግስተኛ ነው። ትዕግስት ይሄንን እዚህ ጋር እናት እዚህ ጋር ከዚህ ጋር እንዳላጣው ካለኝ አንስቶ ይገጠዋል። የሆነ ትዕግስት በጣም ወሳኝነት ነው። ትዕግስት የሌለው ሰው መኖር አይችልም። ለምን? ሁለቱም አንድ አይነት ባህሪ ስለሌላቸው መታገስና ዋናው ትዕግስት ነው። ለእኔ ትዳርን የሚያቆየ ትዕግስት ነው። ያለበለዚያ በተገባሽ በአመቱ ትለያየሽ። ትክክል። ትዳርን ለማቆየት አንደኛ መከባበር፣ ሁለተኛ መነጋገር። መከባበር ማለት ትዕግስት ነው። ስትከባበሪ ነው የምትታገሸው አይደል? መከባበር እና መነጋገር እያንዳንዷን ነገር። ባልና ሚስቶች የማይነጋገሩ ከሆነ በጣም ትልቅ ችግር ይመጣል። መከባበር እና መነጋገር። በቃ ባልሽ ስራ ውሎ ሲመጣ ውሎ እንዴት ነበር ብለሽ ውሎ ይዘግብልሽ፣ አንቺም ውሎሽን ዘግቢለት። አንቺም በፊናሽ ስራ ውለሽ የምትገቢ ከሆነ ቀን ሙሉ ያወራሻቸውን ሰዎች ምናምን ምናምን፣ ለምን አንድ ቀን ሳታወሪ የረሳሽው ነገር ቆይቶ ሌላ መዓት ይዞ ይመጣል። ስለዚህ መነጋገር፣ ትዕግስተኛ መሆን፣ መከባበር፣ መነጋገር እነዚህ ትዳርን የሚያሰሩ የሚያቆዩ ነገሮች ናቸው። ተነጋገሩ። ባሌ ወሬ አይወድም አልጋ ላይ ሲወዳል ብሎ ሳይንስ ሄድም ወሬ አይወድም። ከአንቺ ጋር እኮ ነው፣ ከሌላ ሰው ጋር አይደለም። ቁጭ አርጊውና እንዴት ነክ ውሎ እንዴት ነው ስራ እንዴት ነው ምን አዲስ ነገር አለ። በቃ ስራ ቦታ የተፈጠረውን ነገር ያውራልሽ፣ ምንም አይነት አዲስ ነገር ያውራልሽ፣ አንቺም አውሪለት። ሁሉን ነገር የምትነጋገሩ ከሆነ ሶስተኛ አካል ገብቶ እናንተን ማጣላት አይችልም። የሆነ ሰው መጥቶ ወሬ ቢያወራልሽ ነግሮኛል አውቃለሁ ትያለሽ። ለምን? ኦልሬዲ ነግሮሻል፣ ሰርፕራይዝ አትሆኝም። ገባሽ? ስለዚህ መነጋገር ግድ ነው፣ ከሁለታችሁም ሳይድ፣ ሁለታችሁም ሁሉን ነገር በግልጽ መነጋገር። መነጋገር ይፈተዋል። እኔ አሁን ኤልያስ ወሬ አይወድም፣ ትክክሉን ስነግረሽ ማለት ነው። መሆን ያለበት ቁም ነገር ከሆነ እናወራለን። ግን አሁን ለምሳሌ አረ እናት አታደንቁርኝ ነው የሚለው። የባጡን የቆጡን ዝም ብዬ ሳወራበት አይወድም። ወላ እንደሱ አይነት ነገር ማ ለወንዶች እኔ ላይ የምገባው ቲክቶክ። ታዲያ ባሌ ወሬ ስለማይወደድ የሴት ወሬ አታውሪብኝ ይለኛል። የሆነ ነገር ሳወራለት ምን መሰለሽ፣ ውሎን መዘገብ፣ ውሎዬን መዘገብ፣ ሁሉን ነገር ስራ ቦታ ምን አዲስ ነገር አለ፣ ህይወት ላይ ምን አዲስ ነገር አለ፣ ሁሉን ነገር መነጋገር። ምን ወዳለው፣ ምን አይወድም፣ ምን ይመቸዋል፣ ምን እኛ አሁን ብዙ አመት ስለቆየን ኦልሬዲ የባሌን ባህሪ በልቼዋለሁ። ኔትወርኩን ብልትን ያደረኩት ምን ይወዳል፣ ምን አይወድም፣ ምን ይመቸው፣ ምን ይመቸው፣ ምን ያናድደዋል፣ ምን አይነት ሁሉን ነገር አውቃለሁ። ብዙ አመት አብረን ስለኖርን አንድ ቤት። ግን አዲሶች ካላወራችሁ ባልሽ ምን ይወዳል፣ ምን አይወድም፣ አንቺ ምን ትወጃለሽ፣ ምን አይወድም አታውቂም፣ አያውቅም። ስለዚህ መነጋገር ግድ ነው፣ ትልቁ መፍትሄ ነው። ባለመነጋገር ብዙ ትዳሮች ፈርሰዋል። ተነጋገሩ፣ ተከባበሩ፣ ታገሱ። ታገሹ ማለት መማገጥን ብቻ ነው እኛ ታገሱ ያላልን ማለት ትክክል ያልሆነው ያ ብቻ ነው። ሌላው ግን ሁሉ ማጣት መታገስ ትችያለሽ። ባህሪው ምንም አይነት ቸልተኛ ቢሆን፣ ግዴለሽ ቢሆን፣ ሚረሳ ቢሆን፣ ሱሰኛ ቢሆን፣ ሁሉ ነገር ፍቅር ካለ በትዕግስት ይለወጣል። ሴሰኛ ግን ከሆነ ሌባ ላመሉ ዳቦ ይልሳል። አረብ ምን ይላል መሰላችሁ? ትትላ ሩሕ ጠብዕማ ቢትቀየር
لو تطلع الروح طبع ما بيتغير. يسوي لك نفسه بتطب عملوا أيكيرم عملنا عمل عيلك عمل عيلك إن جيزيش ساتبكني إدميش ساتجرشي يا ما قدك تلاش ما هي تبقى فرتجي بقى خوشت إن دسم ما بري فرتج زورش إن دقي ودسو بخنده ليه بعلى عملو دابوي لسال عمل أيكيرم. ስለዚህ ትዳርን ማቆያ ሌላ ጥያቄ አላችሁ? ለሪ ምን ይጠይቅላችኋለሁ? ፐርሰናል ያልሆነ ጥያቄስ? ፐርሰናል ያልሆነ የሃይማኖቱ ምንድነው? ብሄሩ ምንድነው? ቁመቱ ስንት ሜትር ነው? ከለሩ ምንድነው? አይደለም ኖርማል እንደዚህ ጄኔራል እኔ እንደጠየቅኳት አይነት ትዳርን ለማቆየት ይቅርታ፣ ትዳር ላይ ይቅርታ ሊደረግ የማይችል ነገር ኦልሬዲ ጠይቀናታል። ትዳርን ለማቆየት ጠይቀናታል። ሁለቱንም መልሳለች። ሌላ ጥያቄ አላችሁ? ሪም ስንት አመታችሁ ነው? ኮሮና ላይ አለች እንግዲህ አራት አመታችሁ ማለት ነው። ሪምሻ አራት አመት ሆናችሁ? ሶስት አመት። ኦኬ ሶስት አመታቸው ነው። አመት ጓደኛ ነበረ። ሶስት አመታችሁ ነው እኮ ነው። ከተዋወቃችሁ አራት አመታችሁ ነው። ከተጋባችሁ ነው ሶስት አመት። ከተዋወቁ አራት አመት፣ ከተጋቡ በትዳር ሶስት አመት። ለእኔ ካርድ ይቆረጥልኝ ነው። አርባ አርብ የምር የምር ባሎቻችሁን ማድነቅ የምትፈልጉ ሴቶች እየገባችሁ ባሎቻችሁን ማድነቅ ባሎቻችሁ ማመስገን ትችላላችሁ። ሰው መልካም ወንዶች እንዲበዙ ማለት ነው። መልካም ባሎች እንዲበዙ። ወይኔ ይህን ሲሰማ አንድ ባል ወይ ሰ እኔም እንዲህ ነው ሚስቴ ማስደሰት የምፈልገው እንደዚህ ነው ለሚስቴ ጥሩ መሆን የምፈልገው ብሎ እሱም ጥሩ ባል እንዲሆን ማለት ነው። የሌሎች ባሎችም ጥሩ ባል ልጅ አላት ወይ? አዎ ከመጀመሪያው ትዳሯ የአምስት ዓመት ልጅ አላት። ይህንን እኩያ ነው አይደል? አምስት ዓመቱ እኮ የአምስት ዓመት ልጅ አላት። ከመጀመሪያው ትዳሯ የአምስት ዓመት አይደል? የኑን እኩያ ቪዲዮ ነው አይቻለሁኝ። እዚህ መጣ ጊዜ የአምስት ዓመት ልጅ አላት። የኑን ሻኩያ ከመጀመሪያው ትዳሯ ከሁለተኛው ትዳሯ ገና አልወለደችም። ሺዝ ቢዝነስ ወመን ሺዝ ቢዚ ዱኛ ቢዝነስ ቢዝነስ ወመን ሆና ኢንተርናሽናል ሪም ጎልድ ከሆነች በኋላ ትወልዳለች። ከዚህኛው አልወለደችም። ሚስቶችም ጥሩ መሆን አለባቸው። ሀቡዬ እኛማ ጠብር ግፍ እያልን ነው እኮ። እኛ እኮ እናንተን ለማስደሰት እናንተ ጥሩ ባል እንድትሆኑ ተግተን እየሰራን ነው። እናንተም ጥሩ ባል ሁኑ ፕሊስ። እሺ ኢዝ ሄር ዶተር ዊዝ ሄር ኢትስ ናት አ ዶተር ኢትስ አ ሰን ኢዝ አ ቦይ ኖ ኢትዮጵያ ነው ያለው ልጇ። ባሎችን መሳደብ የምትፈልጉ